አሸንድዬ የወርቃማው ምድር ጌጥ ይላስታ ትሩፋት ያ የረቀቀ የጠለቀ የሚስጥር አሻራ ማሳያ ምድር ላስታ ላሊበላ ምድመቅ የውልፍ ነው። እጅግ የገዘፈ የሰው ልጆች የጥበብ ከፍታ የወርቃማ ስልጣኔ ማህደር መልከ ብዙ ላስታ ላሊበላ ሕያው ታሪካዊ ቅርሶች ሁሌም አዲስ የማያረጅ ውበት የማይደረስበት ሚስጥር የማይደበዝዝ እውነት የጥበብ ማህደርነትን የታደለ ምድር ነው ላሊበላም። የላስታ ምድር መድመቂያው መደመሚያው ብዙ ነው። በትውልድ ቅብብሎሽ የመጡ የሰው ልጆች ልዩ ልዩ ባህላዊ እሴቶች ባለቤትም ነው ላስታ ላሊበላም። ወቅቱ ነውና የልጃገረዶች መድመቂያ ከሆነው ካሸንድዬ ላይ እንደመም። የላስታ ምድር ሌላኛው የታሪክ ገጽ አሸንድዬም ከላስታ ላሊበላና አካባቢው ውብና ድንቅ ባህላዊ ሃይማኖታዊ እሴቶች መካከል አንዱ ነው። አሸንድዬም የልጃገረዶች በዓል በለመለመው የክረምት ወቅት የሚከበረው የልጃገረዶች የአሸንድዬ ባህላዊ ጨዋታ ቀልብ ይሰርቃል፣ ልብ ይማርካል። ተመሳሳይ አከባበር የተለያየ ስያሜ ያላቸው የልጃገረዶች በዓል አሸንድዬ በላስታ ላሊበላና አካባቢው፣ ሻዳይ በዋገምራና አካባቢው፣ ሶለል በራያና አካባቢው የሚከበሩ በአማራ ክልል የነሐሴ ጌጦች ናቸው። ዲያቆን አዲስ የደምሴ በላሊበላ ከተማ አስተዳደር ምክትል ከንቲባና የባህልና ቱሪዝም ጽህፈት ቤት ኃላፊ ናቸው። የዘንድሮን የአሸንድዬ በዓል ከላስታ ወረዳ ጋር በመተባበር በማዕከል ደረጃ ለማክበር ቅድመ ዝግጅት ተደርጓል ብለዋል። አሸንድዬ ላስታ ላሊበላ የባህል ግንባታ ለቱሪዝም ልማት የሚል መሪ መልእክትም ተሰጥቶታል ነው ያሉት። ላስታዎቹ አሸንድዬን ዋናው የበዓሉ ምክንያት መነሻ የድንግል ማርያምን እርገት ምክንያት ያደርጉታል። በዓሉም ለምስጋና የሚከወን ሃይማኖታዊ ገጽታ ይሰጡታል። እናም ነሐሴ 16 አሸንድዬ በላስታዎቹ ምድር በድምቀት ይከበራል። ዕለቱም በቅዱስ ላሊበላ በካህናት በወረብና በዝማሬ በሰንበት ተማሪዎች ልጃገረዶች በአሸንድዬ ቅድስት ድንግል ማርያምን ያመሰግኑበታል። የአሸንድዬ በዓል ስያሜውን የወሰደው ልጃገረዶች በወገባቸው ከሚጠመጥሙት የአሸንድዬ ቄጤማ ነው ይባላል። ሴቶች በላስታ ወርቃማ ኮረብታዎች የሚበቅለውን ሳር መሰል ቄጤማ ቆርጠው በወጉ በመጎንጎን በወገባቸው ይታጠቁታል። አሸንድዬ አሸንዳ ሆይ እሽር ግፋቴም ወይም በማለትም እጅግ ውብ የሆነውን ባህላዊ ዜማ ያንቆረቁሩታል። የአሸንድዬ ዕለት አሸንድዬን የሚያከብሩ ሴቶች በዓሉ የነጻነታችን ቀን ነው ይሉታል። በአሸንድዬ በዓል ሴቶች በባህላዊ መዋቢያ ይዋባሉ፣ ባህላዊ አልባሳትን ይለብሳሉ፣ ባህላዊ ዘፈኖችና ጭፈራዎችንም እያቀረቡ ደምቀው ይታያሉ። ልጃገረዶች በአሸንድዬ ደስታቸውን፣ ጨዋታቸውን፣ ፍቅራቸውንም በነጻነት ይገልጹበታል። አሸንድዬ የነጻነት ምሳሌ፣ ሐሳብን በነጻነት ማኅበራዊ ሕይወትንም በነጻነት የሚገልጹበት የልጃገረዶች ውብ በዓል የአብሮነት ማሳያም፣ የሞራል ግንባታ ማሳያም፣ ክብር፣ ፍቅር፣ መቻቻልና ትብብርም ይጎላበታል። በአሸንድዬ ወቅት ልጃገረዶች አምረውና ሸብርቀው የሚታዩት ገና ነሐሴ ሲገባ ጀምረው ነው። ልጃገረዶቹ እርስ በርስ እየተገናኙ በየዕድሜ እርከናቸው ካቻቸው ጋር ቡድን መስርተው የአሸንድዬዋ ቀን ነሐሴ 16 እስኪደርስ ድረስ ልባቸው ስቅል ብለው ይከርማል። ሴቶች በየዕድሜ ደረጃቸው ከነሐሴ አንድ ጀምሮ ለአሸንድዬ ይዘጋጃሉ። ይትጣሉ፣ ይቅርታን ያወርዳሉ፣ አለቃ ይመርጣሉ። ያለው አዲስ ገዝቶ ካልሆነ ደግሞ ያለውን አጥቦ ጽድት ብሎ ይዘጋጃል። የመዋብ ሥራው ይቀጥላል። በነሐሴ 15ኛው ቀን ተራሮች የለገሱትን አሸንድዬን ለመቁረጥ ወደ ተራሮቹ ይወጡና ይቆርጣሉ። የአሸንድዬ ቅጠልን ጫፎቹን እርስ በርስ በማያያዝ ይጎነጉናሉ። የተፈለቀቀ ጥጥ የሚመስለው የአሸንድዬው ታችኛው ክፍልም እጅግ ባማረ መልኩ ይዘጋጃል። በዓሉ ሲቃረብ ኩል መኳል፣ ጸጉር መሰራት፣ መዋቡ ይጀምራል። የጸጉር ስሪቱን እንደ የዕድሜ ክልላቸው የልጆች የወጣቶችና የእናቶች በሚል ይፈረጃል።
ለልጆች ጋሚና ቆንጆ ለወጣቶች ቅልብስ ላገቡና ለወለዱት ካዘቡት ቀን በተለየ እንደየድሜ ኩያቸው የሚደምቁበት ቀን ነው አሸንድዬ ለላስተዎቹም በድሪ መስቀሉም አምባሩም እንደየድሜያቸው ይዋውበታል የበዓሉ ዕለት ጧት ልጃገረዶች የተዘጋጀውን ጉንጉን አሸንድዬን ቅጠል በወገባቸው ያስራሉ ሌላ ድምቀት ሌላ ውበት አሸንድዬም በላስተላሊ በላም ዲያቆና አዲስ እንደሚሉት ልጃገረዶች እንደየሁኔታውና ባህሉ ይገጥማሉ ያዜማሉ ያሸንድዬለት ለሃይማኖታዊ ሁነቶች ሃይማኖታዊ ይዘት ያላቸውን ግጥሞች ይገጥማሉ ወደ ታላላቆቹ ደጅ ጉራ ብለው ደግሞ ማወራዋንና ባወራውን ያወድሳሉ ያሞጋግሳሉ ያሸንድዬ ክዋኔ ነሐሴ 16 በቤተ ክርስቲያን ይጀምራል በሃይማኖታዊ ምስጋናዎች እና ሌሎችንም ስነ ግጥሞች በመደርደር በዓሉን እጅግ ባማረ መልኩ ይከውናሉ እንደና አኩተ ለአብ እንደላሊ በላ ቢትሰራችሉኛል ድንገውን ፈልፍላ ድንገውን ፈልፍላ ይሰራችሁ ቤት አልባባልባብ ይላል ማርያም ገብታበት ማርያም የገባችለት ስለት የሰመረ እንግዲህ መባዘን መንከራተ ተቀረ በአሸንድዬ ከቤተ ክርስቲያን መልስ በእድሜ ወደ ገፉ ታላላቅ ሰዎች ቤት የበዓሉ ክዋኔ ይቀጥላል የስነ ግጥም ድርድረውም እንደ የበዓሉ የሚከወንበት ቦታ የሚለያይ ቢሆንም አስገበኝ በረኛ አስገበኝ ከልካይ እመቤት የለይ እየተባለ ግጥም ከዜማ ተዋህዶ በልጃገረዶች ውብ ድምጽ ይንቆረቆራል ባሸንድዬ ልጃገረዶች በግጥሞቻቸው በመወደስ እንዴት ከረማችሁ ከሚለው መልእክት ባለፈ ትልቅን ማክበር የሚታይበት ድንቅ የበዓል አከባበር ነው በዓሉ በሌላ መልኩ በማህበረሰቡ ዘንድም ሰነፍ የሚተችበት ጠንካራው በበጎ የሚወደስበት መልከ ብዙ ግጥሞች የሚከወኑበትም ነው አሸንድዬ ትውፊቱን ጠብቆ ከትውልድ ትውልድ እየተሸጋገረ ነው ያለው ለላስተዎቹ አሸንድዬ ባህልና ታሪክ ብቻ አይደለም የአብሮነት መስተጋብራችን የሚገለጽበት የኢኮኖሚ ምንጭም ጭምር ነው ይሉታል በመሆኑም ባህሉን ማጠናከርና ካሉት የቱሪዝም መዳረሻዎች መካከል ሌላኛው መስህብ ማድረግ ያስፈልጋል በዚህ መሰረትም በዘንድሮ ያሸንድዬ ዝግጅት የፓናል ውይይቶች የአደባባይ ዝግጅቶችን ለማድረግ ዝግጅቱ ተጠናቆ እንግዶችን እየጠበቅን ነው ብለዋል ዲያቆን አዲስ አባቶች እናቶች ታሪካዊ ትውፊቱን ሃይማኖታዊ ሳቢውን ጠብቀው ከትውልድ ወደ ትውልድ የሚያሻግሩ አሸንድዬን የሚያከብሩ ልጃገረዶችን ያመሰግናሉ ይመርቃሉ ይሸልማሉ መልካም ምኞታቸውንም በከርሞ ሰው ይበለን ምርቃት ከአመት አመት ያድርሰን ከአመት አመት ያድርሳችሁ ይሏቸዋል ከምርቃት እስከ ስጦታ የተቸሩ ልጃገረዶችም አሜን መጠናነታችሁ በሰላም ያድርሳችሁ ያድርሰን ግብረ መልሳቸው ነው ኑ ይላሉ ላስተዎቹም አሸንድዬን በላስታ ቅዱስ ላሊበላ ያከብሩ የልጃገረዶች ተሰምቶ የማይጠገብ ዝማሬ ታይቶ የማይረሳ ጨዋታን ይካፈሉ ከልጃገረዶች ዝግጅት በተጨማሪም የደብረ ሮሃ ሊቃውንት የሚያካሂዱት ልዩ ወረብ የሰንበት ተማሪዎችን መንፈሳዊ ይዘት ባሸንድዬ ቤታችን ሲያመሰግኑ ይካፈሉ ብለዋል እግረ መንገዶንም አስደናቂዎቹን የላሊበላ ውቅር አብያተ ክርስቲያናትን ጎብኝት ያደርጋሉ ከገዘፈው የሰው ልጆች የጥበብ ከፍታ ከወርቃማው ትውልድ የስልጣኔ ማህደር ያን ህያው የታሪክ አሻራ ባሸንድዬ ታደሙ የኛም ግብዣ ነው መልካም ያሸንድዬ በዓል ጤና ይስጥልን ጋሻው አደመ ነበርኩ።